በጋምቤላ ክልል የአትሌቲክ ስፖርቱን ለማሳደግ በትኩረት ሊሰራ እንደሚገባ ተገለጸ። የኢትዮጵያ የአትሌቲክ ፌዴሬሽን ፕሬዝዳንት ሻለቃ ኃይለ ገብረስላሴን ጨምሮ ሌሎች የዘርፉ ባለድርሻ አካላት ከክልሉ ፕሬዝዳንት አቶ ገልባቱት ጋር ስፖርት በሚያድግባቸው ጉዳዮች ዙሪያ ውይይት አድርጓል። ለዝርዝሩ ደጀን ተሾመ። የጋምቤላ ክልል በተለያዩ የስፖርት ዘርፎች ውጤታማ መሆን የሚችሉ ወጣቶች መፍለቂያ መሆኑ የሚታወቅ ቢሆንም ስፖርቱ የሚፈልጋቸው ተግባራትና ቁሳቁሶች አለመሟላታቸው የሚፈልገውን ያክል በሀገርና በዓለም አቀፍ ደረጃ ብቁና ተወዳዳሪ ስፖርተኞችን ማፍራት አልተቻለም። በመሆኑም በዘርፉ የሚስተዋሉ ችግሮችን ለመፍታት በተለይም የአትሌቲክስ ስፖርቱን ለመደገፍ የኢትዮጵያ አትሌቲክስ ፌዴሬሽን ከፍተኛ ስራ አስፈጻሚዎች ከክልሉ ርዕሰ መስተዳደር አቶ ገልባቱት ጋር ውይይት አካሂደዋል። በጋምቤላ ክልል ለስፖርቱ ምቹ የሆነ ተክለ ሰውነት ያላቸው አትሌቶች መፍለቂያ በመሆኑ በቀላሉ ውጤታማ መሆን ይችላሉ ያለው የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሻለቃ አትሌት ኃይሌ ገብረስላሴ የስፖርት ማዘውተሪያ ቦታን ከማመቻቸት ጀምሮ ስፖርቱ የሚፈልጋቸውን ቁሳቁሶች ግን ማሟላት ያስፈልጋል ብለዋል። በዓለም ወጣቶች ሻምፒዮንሺፕ ላይ በጣም የሚገርም አይነት ውጤት ያመጡ ልጆች ያው የቆላካም በሚሉ ከዚህ ከጋምቤላ የመጡ ናቸው እና አሁን እኛ ባለፈው የኛ ልጆች መልካታ አድርገዋል ኦሬዲ አይተውታል ፖቴንሻል ኤሪያው እና በጣም ኢትስ ኤን ኤክሰለንት እና ባጭር ጊዜ ውስጥ ጋምቤላን ወክለው ኢትዮጵያን ወክለው ለአፍሪካ እና ለዓለም የሚደርሱ ስፖርተኞች አሏቸው። እነዚህን ስፖርተኞች በእኛም በእናንተም ትብብር እንዴት ወደ ዓለም አቀፍ ላይ እናምጣቸው። የአትሌቲክስ ፌዴሬሽኑ ምክትል ፕሬዝዳንት አትሌት ገብረ እግዚአብሔር ገብረ ማርያም እና የፌዴሬሽኑ አቃቤ ንዋይ ዶክተር ጋትሎ አክሮን ስፖርቱን ለማሳደግ ድጋፍ ያስፈልጋል ሲሉም አስተያየታቸውን ሰጥተዋል። መንግስት እንደ መንግስት የክልሉ መንግስት በጣም አንድ ስቴዲየም አሁን ለመስራት ብዙ ፈጅቷል ብዙ ወጥቶበታል። ያ ስቴዲየም ከሁለት እና ከሶስት ኢቨንት በላይ ሊያደርግ ይችላል አመት በየወረዳው በየቀበሌው ደግሞ ከተማው ላይ ብዙ ነገሮች በስፖርት ዙሪያ ላይ የተደራጁ ሜዳዎች ቢኖሩ ጥሩ ናቸው። የክልሉ ርዕሰ መስተዳደር አቶ ገልባቱ አክቱት በበኩላቸው ስፖርቱን ለማሳደግና ከዘርፉ ወጣቶችን ተጠቃሚ ለማድረግ ዘርፈ ብዙ ስራዎች እየተሰሩ ነው ያሉት ሲሆን አትሌቲክስ ፌዴሬሽኑ ጋር በጋራ ለመስራት የክልሉ መንግስት ዝግጁ ነውም ብለዋል። ማዕከላት ግንባታ ላይ አሁን እስከ 3 ሚሊዮን መደበኛው ለማጀመር ማለት 3 ሚሊዮን ተመድቧል። አሁን ቦታውን ኦሬዲ ወስዷል። በከተማ በእኛ ቤተ መንግስት አጠገብ አካባቢ ትልቅ ቦታ ተሰጣቸዋል። ብዙ ነገር ማስቀመጥ ይቻላል ግን እኛ በትክክል ተነስተናል አብረን እንድንሰራ ማለት ነው። እኔ ካልም ይገባ ለእናንተም የአትሌቲክ ስራዎች ፕሮሞት ለማድረግ በጋምቤላ ክልል ውስጥ ተንካራ ለማድረግ የክልሉ መንግስት ከናንተ ጋር ሆኖ እንሰራለን። የፌዴሬሽኑ ከፍተኛ አመራሮች የጋምቤላ ብሔራዊ ስታዲየምን የጎበኙ ሲሆን የግንባታ ስራው በተቻለ መጠን ተጠናቆ ለወጣቶች ክፍት የሚሆንበት መንገድ ቢመቻች ሲሉም አስተያየታቸውን ሰጥተዋል። የክልሉ ወጣቶችና ስፖርት ቢሮ በበኩሉ ለፌዴሬሽኑ ከፍተኛ ስራ አስፈጻሚዎች ባደረገው ያቀባበል ስነ ስርዓት ላይ የ3 ኪሎ ሜትር የጎዳና ላይ ሩጫ ያዘጋጀ ሲሆን በሁለቱም ጾታ ከአንደኛ እስከ ሶስተኛ ለወጡ የገንዘብ ሽልማት አበርክቷል። የተወደዳችሁ ተመልካቾቻችን ለሰዓቱ ያስነው ዜና በዚህ አበቃ። ከቀሪ መሰናዶ ጋር መልካም ጊዜ።